አብይ አህመድ አንዳች ነገር ፈርቷል። ስብሰባ በተቀመጠ ቁጥር ያባንነዋል። ጉባኤ ተሰይሞ በቁም ያቃዣዋል። ለሊት እንዲሁ እንቅልፍ ይነሳዋል። ይህን ፍራቱን መደበቅ አልቻለም። ከቅርብ ጊዜ ወዲህ በሚገኝባቸው ስብሰባዎች፣ ሚስጥራዊ መድረኮች ሁሉ የውስጡን ፍራት መደበቅ አቅቶት መፈንቅለ መንግስት አትሞክሩ፣ የሽግግር መንግስት አታስቡ፣ በክላሽ መንግስቴን ጥላለው ብላችሁ አትንደፋደፉ ማለትን እየደጋገመው ነው። ምን ያለበት ምን አይችልም እንዲሉ ከውስጥና ከውጭ የመጣ በት ጫና፣ ያገዛዙ ውድቀት ቅርብ፣ የሱም አስቀያሚና አስፈሪ የስልጣን ዘመን ማክተሙም ከደጃፉ እየደረሰ መሆኑን የሚያረጋግጥ ሆኖበታል። እናም ሳይጠየቅ ይናገራል። ባልተያዘ አጀንዳ መሃል ፍራቱን ቦግ ያደርጋል። እርግጠኛ ሆኜ የምነግራችሁ ግን መቶ አይደለም 1,000,000% እርግጠኛ ሆኜ የምነግራችሁ ኢትዮጵያ አሁን ባለችበት ደረጃ ሰው ክላሽና ምናምን ይዞ መንግስት መጣል አይችልም። ይህን አረጋግጥላቸዋለሁ። አይችልም። ሊንደፋደፍ ይችላል ዘሜ ልኩን አይችልም። በልሙ እባብ ያየ ቀን በልጥ በረየ እንዲሉ ቀን በውኑ የሚያቃዣው ሌሊት በህልሙ የሚያባንነው ጉዳይ የምር የእውነት ሆኖ እየመጣበት ነው። በተደጋጋሚ ስለ መፈንቅለ መንግስት ያነሳል። ማይክ ከጨበጠ ስለገነባው መከላከያ ኃይል ጠንካራነት፣ አይበገሬነት ሳይናገር አይወርድም። ከሱ በፊት የተፈጠሩ አምባገነኖች እንዴት እንደወደቁ፣ በዋዜማቸው ምን ይሉ እንደነበረ የተጻፈውን ካነበበ ወይ ዘንግቶታል፣ አሊያም በስልጣን ስካር ተሰውሮ በታል። እነ ጋዳፊ አንድ አሙስ ቀርቷቸው ሲፎክሩ ሲሸልሉ የነበሩበትን የቅርብ ጊዜ ታሪክ አብይ አህመድ ሳያውቀው እየደገመው ነው። የሳዳም የመጨረሻው የጉድጓድ ውስጥ ታሪክን እንዲሁም የማስታወቂያ ሚኒስትሩን ድንፋታ የሚያስታውሰን ነው የአብይ አህመድ ሰሞንኛ ሁኔታ። ለአባቶቼ ለታላላቅ ወንድሞቼ ምክር ቢጤ ልለግሳቸው። በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሄዳለን ብሎ አንዳንድ አባቶቻችን ውይይት ያደርጋሉ። መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም። እኛ ወታደሮች ነን። መፈንቅለ መንግስት እንዳይሳካ አድርገን ተቋማት ሰራ ነው። አብይ አህመድ ለስልጣኑ ሲል የትኛውንም እርምጃ ሊወስድ እንደሚችል ያሳየባቸው፣ በአንድ ጎን ፍርሃቱን ያጋለጡባቸው ንግግሮቹ ታሪክ ሰንዶ አስቀምጧቸዋል። ቤተ ክርስቲያኒቱ ላይ ጦርነት ባወጀ ጊዜም ከምንም በላይ አምባገነነቱና ጨካኝነቱ የተሸፈነበትን ጭምብል ባወለቀ ጊዜም ካቢኔዎቹን ሰብስቦ የኔን መንግስት ለመጣል ፈጽሞ አይቻልም፣ አይደለም የሚሞክር የሚያስብ ካለም ቅጣታችን የከፋ ነው አይነት ማስፈራሪያ ሲያዘንብ ግጥም ለስልጣኑ ሲል ሀገርን ከማፍረስ ወደኋላ የማይል ጀብደኛ እንደሆነ በአደባባይ ያረጋግጠበት አጋጣሚ ነበር ማለት ይቻላል። ጠመንጃ ኃይል ስልጣን፣ በጠመንጃ ኃይል ፍላጎት ማሳካት አይቻልም። ሰው መግደል ኢህአፓ ሞከረው እኮ ደርግ ላይ አልሰራም። የእኛ ግን ይብሳል፣ የእኛ ይብሳል። ጥሩ ስለማይሆን 10 ጊዜ ቆሞ ማሰብ ጥሩ ነው። ብዙ ሙከራዎች ይታያሉ። አሁን በከተማ ውስጥ ግርግር፣ በብልጽግና ውስጥ 2-3 ሰው በመቅጠር ይሄ መንግስት መቼም አይፈርስም። ዛታ ይካናሹሪ እንዴት እንደሚሰራ እናውቀዋለን፣ እንዴት እንደሚረበሽ እናውቀዋለን። በዚያ መንገድ የሚያስብ ሰው ካለ ራሱን ይበላል እንደሆን እንጂ ለእኛ ችግር የለው። የአብይ አህመድ አልፋና ኦሜጋው ስልጣንና ስልጣን ብቻ ነው። የትኛውንም ርቀት ይጓዛል፣ ማንኛውንም አይነት እርምጃ ይወስዳል። ሚሊዮኖች ቢያልቁ ቢደቁ፣ መከራና ስቃይ እሪታና ዋይታ ቢበረክቱ የሚያስጨንቀው የሚያሳስበው አይደለም። ያችኑ የስልጣን ኮርቻውን የሚነቀንቅ ነገር እንዳይመጣበት የሚችለውን ያህል ሞክሯል። ቤተ መንግስቱን የሚነጥቀው ኃይል እንዳይፈጠር ከሰማይ በታች የሚችለውን ጥሯል። ስዩማዊ መለኮታዊ አድርጎ ለራሱ የጫነውን ስልጣኑን በዚህ አጭር ጊዜ የሚገነድስ ንቅናቄ ይመጣል ብሎ ከቶም አልጠበቀም። በአራቱም የኢትዮጵያ ማዕዘናት ግፍ የመረረው መከራና ጭቆና፣ ጀርባውን የሰበረው የኑሮ ውድነት፣ ትከሻውን ያጎበጠው ህዝብ በተለያዩ የትግል ስልቶች የአብይ አህመድን መንግስት መነቅነቅ መጀመራቸው የማይቀረውንና ለአብይም መጪው ጊዜ አባጣና ጎርባጣ እንዲሆንበት አድርጎታል። የውጭው ኃይል ተስፋ ከቆረጠበት ሰንብቷል። የሚተካው አካል
ፍለጋም ከተጠመዱም ከራርመዋል የውስጡም ትግሉን አጠናክሮ ያካሄደ ነው ፋኖ ተሰማራ እንደ ሆቺሚኒ እንደ ቸጉቬራ የነጻነት መዝሙሩ ኢትዮጵያ ሰማይ ላይ መስተጋባት ከጀመረ ያብይ የስልጣን እድሜ እኩያ ነው ማለት ይቻላል አብይ ብቻውን የቀረ እስኪመስል ዙሪያ ገባው ያሉትን ታማኞቹን ጭምር በልብም በአካልም እየራቃቸው እንደሆነ ይነገራል ካለፉት 3 ወራት ወዲህ የሚያቃጀው የሚያባንነው ይኸው የውስጡና የውጩ አክንትፍ ማለታቸውን ተከትሎ የመጣው የስልጣን ልቀቅ የሽግግር መንግስት ይመስረት ጫናና ግፊት ነው ከዚህም የከፋው በራሱ አስተዳደር ውስጥ ፍንቅላ ሊያደርጉ ያስባሉ እየመከሩም ያሉ የወታደራዊና የሲቪል ባለስልጣናት ሁኔታ በጅጉን እያስጨነቀው እንዳለ በድብቅም ይሁን በአደባባይ ከሚደረጉት የአብይ አህመድ ስብሰባዎች መረዳት ተችሏል እነማን ይሆኑ ከውስጥ ከራሱ አስተዳደር አክሩፈው ሊፈነቅሉት እያሰሩ እያደቡ ያሉት መፈንቅለ መንግስት የሚለውን አጀንዳ ለምን አሁን ደጋግሞ ያነሳዋል የሽግግር መንግስት በመቃብሬ ካልሆነ ፈጽሞ አይታሰብም አይነት ተቸካይ አቋም ማንጸባረቁ ከምን የመነጨ ይሆን በርግጥም ጥያቄው ይነሳል ትላንትም ዛሬም ወደፊትም ኢትዮጵያ ውስጥ መፈንቅለ መንግስት አንድ ተሳካ የዛሬ 50 አመት ከ50 አመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ አልተሳኩም አሁን ጭራሽ አይሳካም ጭራሽ ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም ለምን ሽግግር ይላሉ ያላችሁ እንደሆነ በቀላሉ ማላችን ገብተው ሊጫወቱ ሊከፋፍሉ ሊበትኑ የሚፈልጉ ኃይሎች የሚያዩት ሐሳብ እንጂ ኢትዮጵያን ሐሳብ አይደለም አመሰግናለሁ ጋዜጠኛና የሰባዊ መብት ተሟጋች ዘሪሁን እንግዲህ አብይ አህመድ በተደጋጋሚ የሚያነሳቸው ነገሮች አሉ አለፉት 2 እና 3 ወራት ብቻ በተደጋጋሚ የሚገልጻቸው ነገሮች አሉ በቤተ መንግስት በተካሄደ ድብቅ ስብሰባ ላይ እንደዚሁ መፈንቅለ መንግስት ለማድረግ እንደታሰበ ግን እንደማይሞከር ገልጿል እነንም በአደባባይ ባለፈው በመክር ቤትም እንደዚሁ ገልጾታል በተደጋጋሚ ወታደሩን የሚያሸንፍ እንደሌለ እንደገነባ ጠንካራ ሰራዊት ሰሞኑንም ይሄንን ገልጿል የሽግግር መንግስት አይመሰረትም ምታስቡ ካላችሁ ሽግግር መንግስት በኢትዮጵያ ይታ እንዲያነ ነገሮች በተደጋጋሚ ከቅርብ ጊዜ ወዲህ ሚያነሳበት ምክንያቱ ምንድነው በጣም ጥሩ ጥያቄ ነው መሳይ እንግዲህ የአንድ አምባጋነን ፍርሃት መገለጫዎች እንዲህ አይነት ድንፋታዎች ናቸው አብይ እንግዲህ ከባህሪው ከመነሻው ይሄንን አይነት ጠባዮች በተደጋጋሚ ሲያሳይ ነው እናስተውለው ነገር ግን እንዲህ አይነት ቤት ያለ ምክንያት የመጣ አይደለም የመጀመሪያው ነገር ከአብይ የፖለቲካ ግንዛቤ እጥረት የሚመነጭ ነው አንደኛ አገር ውስጥ ያለውን እንቅስቃሴ ያለመገንዘብ የፖለቲካ ሂደቶችን ያለማወቅ ያ የታሪክ ፖለቲካ የአብዮት እንቅስቃሴዎችን ነው የነገስታት አስተዳደሮችን እንዲሁም በቅርብ ዓመታት እንኳ እሱ ወደ ስልጣን የመጣበትን የፖለቲካ ሂደት ጠንቅቆ ያለመረዳትና የእውቀት ማነስ ችግር ነው ከአብይ አንዱ ነገር የምትመለከተው አብይ በአዲስ አበባ ላይ ብቻ የሚሆኑ ነገሮች ትኩረቱን የሚስቡ ብልጭልጭ ነገሮች የሚማርኩት 4 ኪሎ ደህና በስሎ እስከተሰማው ድረስ ሌላ ቦታ ወይም ሌላ የአገሪቷ ክፍል ላይ የሚ የሆኑ ነገሮች ግድ የማይሰጡ የአስተውሎቱን ቅንበት የፖለቲካ አረዳዶ አነስተኛ መሆን የመጀመሪያው ምክንያት ነው ሁለተኛ ነገር ደግሞ የአምባገነን ደግሞ ተፈጥሯዊ ጠባይ አለ በተለይ ውድቀት ሲመጣ ሽንፈት ሲመጣ እንግዲህ አንተም በየተከታታይ እንደምትዘግበው ሌሎች ጋዜጠኞችም እንደሚዘግቡት እና ሀገሪቷ ያለችበት ሁኔታ ለሁሉም ግልጽ እንደሆነ ሁሉ ሀገሪቷ ከጫፍ እስከ ጫፍ ጦርነት ላይ ያለች ነች መሳሪያ አንግተው የሚዋጉ ወጣቶች በገደል እየተንቀሳቀሰው ያሉበት ወቅት ነው ኢኮኖሚው ከመሸከም ከሚችለው በላይ የዋጋ ግሽበትን እያስተናገደ ያለበት ነው ኢቨን በከተማ ውስጥ እንኳን አንጻራዊ ሰላም አለ በሚባልበት አካባቢ ላይ እንኳ ሰዎች ኑሮን መቋቋም አቅታቸው በቀን አንድ የሚበሉበት ሁኔታ የተፈጠረበት ተማሪዎች ባዶ ሆዳቸውን የሚሄዱበት እና ኢኮኖሚው ሀገሪቷን በሚፉቅቋይ የሚያስገበት ኢኮኖሚ ነው ያለው ሶ እንዲህ አይነት ነገሮች ሲመጡ አምባገነኖች ራሳቸውን የሚደብቁበት መንገድ አላቸው ምንድነው አደባባይ ቶሎ መውጣትና አልተሸነፉም አለ ብሎ ራስን ኢጎ መካ ምናልባት የኢራቁ የውጭ ጉዳይ ሚኒስትር ቃል አቀባይ እንደዚሁም የሊቢያው በውድቀታቸው ዘመን በየሰዓቱ እየወጡ ነበር አደባባይ ላይ ድል በድል ተቀናጀን አሸነፍን እኛ
ስልጣን ሚነቀንቅ የለም የሚል ነው። ይህ አይነቱ ነገር ሁለተኛ ያስቀመጥኩት የአምባገነን ጠባይ ማለት ነው። አብይ ይሄ አምባገነን ጠባዩ ያሉትን እውነታዎቿ እንዲናገር አይዳረገው እንዲናገር አይገፋፋውም። ይልቁንም እነዚህን ነገሮች መደበቅና ኢጎውን መጠበቅ ትልቁ ድርሻ አድርጎ ያስባል። ስለዚህ ለሀገሪቷ ምንም የሚጨነቀው ነገር አይኖርም። ሌላ እንግዲህ በሌላ መልኩ ደግሞ ስንመለከተው በተለይ የሚሊተሪ እንቅስቃሴ በተለይ ኦሮሚያ ላይ ያለው አማራ ክልል ያለው እንቅስቃሴ ወደ አጠገቡ እየመጣ ነው። ምክንያቱም ሸዋ ላይ እየደረገ ያለው እንቅስቃሴ ምን ኦነግን ጨምሮ ፋኖን ጨምሮ እየተደረገ ያለው እንቅስቃሴ ኦልሞስት ጫፍ ላይ የደረሰ ነው። ያም ራሱን የሚፈጥረው ቅዠት አለ። ስለዚህ ለሌሎች ማስተላለፍ የሚፈልገው መልእክት አለ። እኛ አሸናፊዎች ነን፣ ሰው ማንም አይነቅቀንም ነው። ስለዚህ ሞር ኦፍ ሳይኮሎጂካል ዋር የመፍጠር ያህል። ስለዚህ እኛ አልተሸበርንም የሚል ግን ሽብርን ውስጣቸው ውስጥ ያለውን ሽብርን የሚገልጹበት ነገር ነው። ሌላኛው ምንድን ነው በጣም አሳዛኙና ብዙ ሰዎች የማይስተውሉት አብይ የቆመበት ፖለቲካ ስርዓት በጣም እጅግ የከፋ የዘረኝነት ስርዓት ውስጥ ነው ያለው። ስለዚህ ጦርነቱ አዲስ አበባ ቢመጣ ጦርነቱ እንኳን አራት ኪሎን የሚነቀንቅ ቢኖር ይህንን እርስ በርስ ጦርነት በመፍጠር ማንም ሰላም እንዳያገኝ የማድረግ አቅም አለን የሚል መልክ ያለው ነው። ለዚህ ነው ትመለከት ከሆነ እሱ ሸገር ሲቲ ብለው የሚፈጥሩትን ወይም ደግሞ የኦሮሚያ ክልል ነው ብለው የሚያስቡትን አይተህ እንደሆነ በዘር ድንበር እያጠሩት መሆኑን ትመለከታለህ። አዲስ አበባ ውስጥ በሚናገሩት ቋንቋ በብሔራቸው ምክንያት ይፈናቀሉ ዜጎች ቁጥር እጅግ በጣም እየበዛ ነው። ስለዚህ አብይ አንዱ መሸሸጊያው ይሄ የብሔር ፖለቲካ ነው። ስለዚህም የፈለገው ቢመጣ የዘር ግጭት ይነሳታል እንጂ ወይም ደግሞ በእርስ ጦርነት የከፋ ይካሄዳል እንጂ እንዲሁ በቀላሉ አንለቅም የሚል ስሜትና ትዕቢት አለበት። እነዚህ ሶስት ምክንያቶች ናቸው ሰውየው አደባባይ ላይ እየወጣ እንዲናገር የሚያደርግ። ዘሪሁን፣ ምናልባት የሰራዊቱን ሁኔታ በተደጋጋሚ የሚገልጸው ነገር አለ። እኛም ወታደር ነን እናውቀዋለን፣ ስለዚህ መፈንቅለ መንግስት የምታስቡም ካላችሁ የሚለው እንግዲህ መፈንቅለ መንግስት ከስርዓቱ ውስጥ ያሉ አካላት ሊያደርጉት የሚችሉት ነው። ስለዚህ ስርዓቱ ራሱ አልተረጋጋም ወደሚል ድምዳሜ ለመድረስ የሚያስችል ነው። በራሱ ጊዜ ውስጥ ያለውን ሽኩቻ ወይም ደግሞ እንዲህ አይነት ሙቀትም ካለ ያንን ሙቀት በራሱ ጊዜ መናገርም ነገር አለ። ተቋሚ ተብለው ከሰበሰባቸው ጋር ባደረገው ቆይታ ላይም እንደዚሁ ውስጣችን ያሉ ባለስልጣናት ጭምርም እንደው የሆነ ነገር ያስቀምጣሉ። ነገ ብልጽግና አይኖሩም፣ ነገ ይህ መንግስት ይፈርሳል የሚል እንትን ኖሯቸው ነው ራሳቸው የብልጽግና አመራሮችም የሚል ነገር አንስቷል። ስለዚህ እነማንን ይዞ ነው ታዲያ ይሄ ሰው ምናልባት ብቻውን ቀርቶ ነው በዚህ ደረጃ አጠገቡ ያሉትንም በመፈንቅለ መንግስት መጠርጠር፣ በዙሪያ ያሉትንም ባለስልጣናት እንደዚሁ ነገ ከነገ ወዲያ ካጠገቡ እንደሚለዩ አድርጎ የሚፈራበትም ሁኔታ ነው የታየውና ምናልባት ውስጣዊ መታመስ የሚኖር ይሆን በብልጽግና አመራር በብልጽግና አጠቃላይ መዋቅር ውስጥ? በትክክል እንግዲህ የአብይ ካቢኔውን ጨምሮ ኢቨተሪዮ መዋቅር ከተመለከትከው ለይስሙላ አንድ የሚመስሉ ወረወላ ብሮች የተሰበሰቡበት ነው። ከሚሊተሪውም ሆነ ከካቢኔ ውስጥ በማንኛውም መልኩ የፖለቲካ አይዲዮሎጂያቸው ከአብይ ጋር የማይመሳሰል ግን ደግሞ ቋንቋና ዘር ያገናኛቸው ኃይሎች መሆናቸው ግልጽ ነው። በመካከላቸው ሽኩቻ እንዳለ ያለመተማመን እንዳለ ግልጽ ነው። ምክንያቱም ቋሚ የሆነ የፖለቲካ አይዲዮሎጂ እንኳ የሉ። ከካቢኔ ውስጥ እንኳ አራት ሰው ሰብስበ ራሱ ብልጽግና ምንድን ነው ወይም ደግሞ ያስተዳደራችሁበት ያለው የኢኮኖሚ ፖሊሲ ወይም ደግሞ የፖለቲካ ፍልስፍና ምንድን ነው ብትላቸው አራቱም የተለያየ መልስ ነው የሚሰጡ። ይሄ በራሱ ለአብይ የሚሰጠው ምልክት አለ። ምክንያቱም እሱም የመጣበት አካሄድ ባለመተማመን በመጠራጠር ውስጥ ነው። እነዚህም ሰዎች የሚኖሩት ባለመተማመን እና በመጠራጠር ውስጥ ነው። ስለዚህ እርግጠኛ ልትሆን አትችልም። ከማን ከፋኖ ጋር እንደሚሰራ ማን ከሆነ ጋር እንደሚሰራ እርግጠኛ ልትሆን አትችልም። ሁለተኛ ነገር በተደጋጋሚ የሚገልጸው ነገር ሚሊተሪዎችን ጠንካራ የሚለው ነው። ሚሊተሪው ጠንካራ ለመሆኑን በትግራይ ጦርነት እንደዚሁም ደግሞ አሁን በአማራ ክልል በሚደረገው ጦርነት ውስጥ ተመልክተናል። በአማራ ክልል ውስጥ አሁን እንደምታየው በሺዎች የሚቆጠሩ ነው በየጊዜው የሚማረኩት ሙሉ ለሙሉ ኢቨን አንድ ጥይት እንኳ መተኮስ ሳይችሉ። ትግራይ ላይ የሆነውን በሺዎች የሚቆጠሩ ወታደሮች እንዴት እንደተማረኩ አይተናል። አሁን እያስገባቸው ያላቸው ያሉት እንኳ ወታደሮች ምናልባትም ከስድስት ወር ያልዘለለ የሚሊተሪ ስልጠና ያገኙና የፖለቲካ አይዲዮሎጂ ወይም ደግሞ ለመንግስት በምን መልኩ እንኳ ማገልገል እንዳለባቸው የማያውቁ ወይም የሚዋጉበትን ምክንያት እንኳ የማያውቁ ወጣቶች ናቸው። አብይ ይሄ ስጋት አለበት። አንድ አመራሮቹ አጠገቡ ያሉት የሚታመኑ አይደሉም። በማንኛውም ጊዜ በምንም ነገር ራሳቸውን ለመሸጥ ዝግጁ የሆኑ ነፍሳቸውን ለማዳን የትኛውን መስዋዕትነት መክፈል የሚፈልጉ አይነት ሰዎች ነው ያሉ። ለፖለቲካው ለመገዛት ወይም ደግሞ ለሚያራምዱት አይዲዮሎጂ ለመገዛት ምንም አይነት ቁርጠኝነት ያላቸው አይደሉም። ስለዚህ የሚሊተሪው ደካማ መሆን ከውስጥ ደግሞ የላላ የካቢኔ ስርዓት እንደዚሁም ደግሞ የሚሊተሪው ዲሲፕሊን አለመሆን አብይ የበለጠ ተጠራጣሪ እንዲያደርገው እና ከአጠገቤ ነው መፈንቅለ መንግስት የሚነሳው ብሎም እንዲያስብ አድርጎታል ብዬ አስባለሁ። መሰል እንደው ዘሪሁን፣ ምናልባት ከዚህም ጋር በተያያዘ ሊሆን ይችላል። ያው ሰውየው ከፍተኛ የሆነ የራስ መውደድ ወይም ነው የሚሉት በራሱ የሚጠራ በሽታ አለ። ራስን ከልክ በላይ መውደድና ማፍቀር፣ ለአምልኮ የተጠጋ ፍቅር መኖር አብይ ላይ በጣም በሰፊው የሚታይ ነው። ከዛ
ባሻገር የሚከተለው እምነት ይሁን ፖለቲካ አይዲዮሎጂ የሚታወቅ ነገር የለም። የብልጽግና የሚሉት ድህነትን የሚጠየፍ ደሃን የሚጠየፍ ስለ ብልጽግና ብቻ የሚያወራ በባዶ ሜዳ በዳመና ላይ ሆኖ ዝም ብሎ ባየር ላይ የሚንሳፈፍ አይነት አመራር ነው እንግዲህ ኢትዮጵያ ላይ ያሰፈነው። እንደምንሰማው ከሆነ አሁን በተለያየ መልኩ በግሉም የሚያረጋቸው የወጣ ሳይክል የሚነዳቸው በጎዳና ላይ ገብ ያለው ጀብደኝነት የተንጸባረቀባቸው የጎዳና ላይ መታየቶችን እንዲህ አይነቱ ነገር ራሱ ያለመረጋጋት ውስጣዊ ችግሩን የሚያሳይ ለዓለም አቀፉ ማህበረሰብ የተረጋጋች ሀገር እንደዚህ ደስ ብሎን እንኖራለን ብሎ ለማሳየት በሚመስል መልኩ ነገር ግን ከፍተኛ ችግር እንዳለ የሚያሳብቅ ነው ብሎ የሚገልጹ ወገኖችም አሉ። እንደው ከሚያደርጋቸው ነገሮች ተነስተን ይህ ሰውዬ ምን ላይ ነው ያለው? አብይ በራሱ ቅዠት ነው። አብይ ከእውነታ ጋር የተታረቀ ሰው አይደለም። አብይ ህጻናት በረሃብ እየተጎሳቆሉ እሱ ከፈራይ ስለሚተክላቸው ዘንባባዎችና ስሎ አብስቱ የሚጨነቅ ሰው ነው። አብይ ማለት ብዙ ዜጎች በነጻነት በማይንቀሳቀሱበት አገር ውስጥ እሱ በአንድ መናፈሻ ውስጥ ሳይክል ይዞ በመንቀሳቀሱ የሚኮራ አይነት ድንቁርና የተጠናወተው ሰው ነው። አብይ በስነ ልቦና ሳይንስ ከተመለከትከው በልጅነት ያጣው ምኞቱን ለማሳካት የሚሮጥ ደካማ ስነ ልቦና ያለው ሰው ነው። ወይም ደግሞ አጣጥሞ ያልጨረሰው የልጅነቱን ህልም ገና የሚኖር ድክድክ የሚል ጨቅላ ጭንቅላት ያለው ሰው ነው። ከአብይ ጋር የፖለቲካ ድርድር ለማድረግ ወይም ደግሞ የበሰለ የፖለቲካ ክርክር አድርገህ ይች ሀገር ወደተሻለ ደረጃ እናደርሳለን ብለህ የምትተማመንበት ሰው አይደለም። አብይ በራሱ ኢጎ ውስጥ ያለ ሰው ነው። በጣም በራሱ ፍቅር የወደቀው የራሱ ደስታ የሚያስጨንቀው እንጂ የሀገሪቷ የምትሄድበት አቅጣጫ የተሳሳተ መሆኑን ለመረዳትም ለመስማትም ዝግጁ የሆነ ሰው አይደለም። ስለዚህ አሁን ያለው አጠቃላይ የኢትዮጵያ ችግር ጉስቁልና ከተመለከትከው ከአብይ ራሱ ወዳድነትና የእውቀት ማነስ ይመጣው ብዬ ነው ማስበው። መሰለኝ በመጨረሻ እንደው እነዚህ በየጊዜው የወጣ ፍርሃቱን የሚያሳይበት ለሱ ግን ጥንካሬን ያሳይልኛል ብሎ የሚገልጻቸው ዲስኩሮቹን እነሱን አይተን እንደው ይሄ መንግስት በአጭር ጊዜ በህዝብ ንቅናቄ ወይም ደግሞ ራሱ ውስጥ በሚፈጠር ንቅናቄ አሊያም ደግሞ በህዝብ የኑሮ ውድነቱም የፖለቲካ ጭቆናውም አጠቃላይ ሁኔታም ገፍቶት እንደው በስልጣን የመቆየት እድሉ ምን ያህል ነው? እንግዲህ ኬንያ ውስጥ ያለውንም ነገር ከግምት እያስገባን ነው ይህንን ጥያቄ ማነሳው። መሳይ ማናችንም ቢሆን አንድ ነገር መጠራጠር የሌለብን መጠራጠር በፍጹም የሌለብን ነገር የኢትዮጵያ ትንሣኤ እጅግ ይቀርባል። አብይና መሰሎቹ ይችን አገር የማስተዳደር የሞራልም የክህሎቱም ብቃት የሌላቸው ሰዎች ነው። ዜጎች በእያንዳንዷ እንቅስቃሴያቸው ይሄን ሁኔታ ወዴት እንደተሻለ ለመለወጥ የሚያስቡበት የሚተጉበት ወቅት ነው አሁን። አብይ ከአሁን በኋላ የረዘመ ጊዜ በኢትዮጵያ ታሪክ ውስጥ ይኖረዋል ብሎ ማሰብ የውሃነት ነው ለኔ። ምክንያቱም የኢኮኖሚ ውድነቱ የማህበረሰቡን ሁኔታ እየፈተነ ያለበት፣ ዜጎች በየትኛውም መልኩ ለውጥ መምጣት አለበት ብለው የሚያስቡበት ዘመን ነው። ወጣቶች መሳሪያ አንግተው ጫካ የገቡበት ነው። ምሁሩ ተነስቶ የሚጽፍበት የሚናገርበት ዘመን ነው። ስለዚህ አብይ ባዶን የቀረበት ወይም የአብይ አስተዳደር ባዶን ራቁቱን የቀረበት ዘመን ነው። ስለዚህ የኢትዮጵያ የትንሳኤ ሩቅ ነው ብሎ ማሰብ የውሃነት ነው ብዬ ማስበው። የአብይ ስርዓት ከስርዓቱ ይንኮታኮታል። ይህንን አገር ደግሞ ወደ ከጨለማ ወደ ሌላ ጨለማ የከተቱ ሰዎች ደግሞ በህግ እንደሚጠየቁ ምኑ እምነት አለኝ? መሳይ በጣም አመሰግናለሁ። ጋዜጠኛና የሰብአዊ መብት ተሟጋች እንዲሁም የኢኮኖሚ ባለሙያ ዘሪሁን ተስፋዬ፣ እኔም አመሰግናለሁ። መሳይ እግዚአብሔር ይስጥልኝ።